እጅጉን እናከብራችሁ የሰሞነኛ ምጥን ቤተሰቦች በያላችሁበት ሰላምና ጤናችሁን እየተመኘን እንደተለመደው ለእናንተ የመጥናሉ ያልናቸውን መረጃዎች ከሽነን እናቀርብበት ምጥን ዜና ይዘንላችሁ መጥተናል። ለዛሬ በሶስት አበይት ጉዳዮች ላይ ትኩረት አድርገን መረጃዎችን ለእናንተ እናደርሳለን። ህዋት አስፈሪ መረጃን በማሸከምና የጠቅላዩን ድምጽ አስመስሎ ለመልቀቅ መዘጋጀቱን የደህንነት መረጃዎች አጋለጡ። የጠቅላዩን ምስል ለማጠልሸት የተሰራ ስራ ተጋልጧል። አንቶኒዮ ጎተሬዝ አብይ አህመድን ያስቆጣ ንግግር አደረጉ። ኢትዮጵያውያን አቅሜላችሁ ማልታቸውን ተከትሎ ከፍተኛ ውዝግብ አስነስቷል። ኦፌኮ ውስጥ ያልተጠበቀ ክፍፍሎች መፈጠራቸው ተገለጸ። የፓርቲው አመራሮች የፕሮፌሰር መረራ ቅሌትን አጋልጠዋል። ታዲያ እናንተ መረጃዎቹን ከወደዳችሁ ላይክ በማድረግ እስከ መጨረሻው አብራችሁን ሁኑ እያልን ወደ መረጃው እንሄዳለን። በመጀመሪያ ምጥን መረጃችን የህዋትና ኦነግ ሸኔ አደገኛ የተባለ ተንኮልን አስመልክቶ ይሄ ተንኮል እንዴት እንደከሸፈ ያገኘነውን መረጃ ከሽነነዋል። በዛሬው ዕለት የጠቅላይ ሚኒስትር ዶክተር አብይን ድምጽ የማስመሰል አደገኛ ሴራ ተጋልጧል። በጦር ሜዳ ከፍተኛ ሽንፈትን እየተከናነ በሚገኘው ህዋትና ኦነግ ሸኔ በዲፕ ፌክ ቮይስ ሶፍትዌር በመጠቀም ከዚህ በፊት የአማራ ክልል ፕሬዝዳንት አቶ አገኘው ተሻገር እንዳደረገው ሁሉ የጠቅላይ ሚኒስትር ዶክተር አብይ አህመድን አሁን ደግሞ እንደ አዲስ የድምጽ ማመሳሰል ሴራ ሊሰሩና ህዝብን ሊያሳስቱ ተዘጋጅተዋል የሚል መረጃ ወጥቷል። ህዋትና ሸኔ የጠቅላይ ሚኒስትር ድምጽ ነው በማለት ሀገራዊ ጥርጣሬ በመፍጠር የተለመደ ተከሳቸውን ቀጥለዋል የሚሉት የደህንነት መረጃዎች በዲሞክራሲ ምርጫ መሳተፍን ተተው ከሽብርተኝነት እናተርፋለን በማለት ከጁንታውና ኦነግ ሸኔ በጥምረት የፈጠሩ ኃይሎች ቀጣይ የሚመሰረተውና በሙሉ በህዝብ ተመራጭ የሆነ የጠቅላይ ሚኒስትር አብይ አህመድ መንግስት እየመጣ መሆኑን ሁሉንም ጸረ ኢትዮጵያ ኃይል ጭንቁስ ከቷል ሲል ይዘረዝረዋል። አሁን ከመንግስቱም በተነከረ መልክ በተለመደው ሸታቸው የጠቅላዩን ምስል ለማጠልሸት የሚጥሩ ኃይላትን መዋጋት የሁሉም ዜጋ ኃላፊነት ነው የሚለው መረጃው በእነዚህ ዲፕ ፌክ ቮይስ ሶፍትዌር በመጠቀም በትንሽ ገንዘብ ሶፍትዌሮችን በመግዛት የሰውን ድምጽ በማመሳሰል የፈለጉትን ነገር እንዲናገሩ ማድረግ የሚቻል በመሆኑ ህዝብ ከወዲሁ ጥንቃቄ እንዲያደርግና ሊለቀቁ በሚችሉ ድምጾች እንዳይሳሳት የጥንቃቄ መልእክት አስተላልፈዋል። ካረጁ አይበጁ እንዲሉ የፖለቲካው ሴራ ላይ ያረጀ ህዋት አሁን ደግሞ እጅጅ የሚሉ ተንኮሎችን በመተግበር ላይ ይገኛል። ይህንንም አናፍናፊ የብሔራዊ መረጃ ደህንነት አገልግሎት ደርሶበታል አክሽፎታልም። በእርግጥ ደህንነቱ ምዕራባውያን በማስደነቅም ከህዋት ጋር ድርድር የለም እንደመስሰዋለን ሲል ትናንት መግለጫ ሰጥቷል። የብሔራዊ መረጃና ደህንነት አገልግሎት በ2014 ዓ.ም በጀት ዓመት የኢትዮጵያ ህልውናና አንድነት ለማስጠበቅ ህዋትን ጨምሮ በሽብርተኞች ላይ መውሰድ የተጀመረው የተቀናጀ እርምጃ ይቀጥላል ብለዋል። በተያያዘ በጀት ዓመት በሚከናወነው ሶስተኛው ዙር የታላቁ የህዳሴ ግድብ ውሃ ሙሌት በስኬት እንዲጠናቀቅ እንዲሁም ሌሎች አበይት ብሔራዊ ደህንነት ስጋቶችን ለማስቀረት ከፌደራልና ከክልል የደህንነት ጸጥታ ተቋማት ጋር ያለውን ትብብር ይበልጥ እንደሚያጠናክር አመልክቷል። ከሀገር ውስጥ እስከ ዓለም አቀፍ ሁሉ የደህንነት ስጋቶችን በመተንተን የኢትዮጵያን ብሔራዊ ደህንነት ለማስጠበቅና እውቀቱ የሚፈልገውን ተቋማዊ አቋም ለመገንባት የተጀመሩ የማሻሻያ ሰራዊቶች በበጀት ዓመቱ ተጠናክረው እንደሚቀጥሉ የብሔራዊ መረጃና ደህንነት አገልግሎት ገልጸዋል። ህዋቶችም ሴራቸውን ይቀጥላሉ፣ ደህንነቱም ያከሽፈዋል። ይሄ ግን የሚቀጥለው የህዋት ስርዓተ ቀብር እስኪፈጸም ብቻ ነው እያለን ወደ ቀጣዩ መረጃ እንሄዳለን። የተባበሩት መንግስታት ድርጅትና ዋና ጸሐፊ አንቶኒዮ ጎተሬዝ በገደምዳሜ የህዋትን ሐሳብ ሲደግፍ ከዚህ ቀደም ኢትዮጵያውያኖች ተው የሚባሉ መልእክቶችን ሲጋሩለት እንደነበር ይታወሳል። ታዲያ ሰውየው ዛሬ ብሶበት ቁጭ ብሏል። ሰሞኑን ከአልጀርዚራ እንግሊዝኛ ጋር ቃለ መጠየቅ ያደረገ ሲሆን ስለ በርካታ ጉዳዮች ንግግር አድርገዋል። ከአፍጋኒስታን እስከ ኢትዮጵያ ዝርዝር ያላቸውን መረጃዎችና ቀጣይ አቅጣጫዎችን ያስቀመጠው አንቶኒዮ ጉቴሬዝ ስለ ህዋት የሰጠው ንግግር ብዙዎችን አስቆጥቷል። እኛም ለምጥን ሁለተኛ መረጃችን ይህንን የአንቶኒዮ ጉቴሬዝ ብሽቅ የሆነ ንግግር ይዘነዋል። የጠቅላይ ሚኒስትር ዶክተር አብይ አህመድ ከላይም ከታችም ከግራም ከቀኝም ጫና በርትቶበታል። ዓለም አቀፉ ጫናው ደግሞ አሁን ላይ እያየለ የመጣ ሲሆን ጠቅላዩን ከስልጣን ካላወረድና ህዋትን ወደ 4 ኪሎ ካልመለሰ አርፎ የሚቀመጥ አይመስልም። የአንቶኒዮ ጉቴሬዝ የሰሞኑ ንግግርን በትግራይ ጦርነት ምክንያትና ወቅታዊ ሁኔታዎችን ተከትሎ ከዓለም አቀፍ መንግስታት ጫናው እየበረታ መሆኑን ያረጋገጠ ሆኗል። የተባበሩት መንግስታት ድርጅትና ጸሐፊ አንቶኒዮ ጉቴሬዝ የጠቅላይ ሚኒስትር አብይ አህመድን መንግስት በትግራይ ጉዳይ ላይ የያዘውን አቋም በመቃወም የህወሓትን ወረራ በመደገፍ ንግግር አድርገዋል። ትናንትና በኒውዮርክ ካካሄደው የተባበሩት መንግስታት ጠቅላላ ጉባኤ በፊት በአልጀርዚራ ላይ በኢትዮጵያ ስላለው ጦርነት ስጋታቸውን የገለጹ ሲሆን በአጠቃላይ በኢትዮጵያ ሁኔታ አዝኛለሁ ሲሉም ተደምጠዋል። ከአሁን በኋላ ኢትዮጵያውያን የራሳቸውን መፍትሄ በመጠቀም የራሳቸውን ችግር ለመቅረፍ አቅም አላቸው ብዬ አላስብም ሲሉ አንቶኒዮ ጉቴሬዝ ብዙዎችን ያስቆጣ ቃለ ምልልስን አድርገዋል። ስለዚህ ስለ ኢትዮጵያ ሁኔታ በጣም እጨነቃለሁ የሚሉት አንቶኒዮ ጉቴሬዝ
እኛ የፌደራል መንግስትና ህዋትን ለማነጋገር ጥረት አድርገናል ብለዋል። የሰባዊ መብት ኃላፊው ማርቲን ግሪፈን የህዋትን አመራሮች ከዚህ ቀደም ያናገረ ሲሆን በእኛም በኩል የኢትዮጵያ መንግስት ለማናገር ሞክረናል ብለዋል። አንቶኒዮ ጎተሬዝ አክለውም በሁሉም አካባቢዎች የተኩስ አቁምና ነጻ የሰባዊ ተደራሽነት እንዲኖርና በኢትዮጵያውያን የሚመራው ውይይት እንዲጀመር አቤቱታ ባቀረብንበት ጊዜ ከተባበሩት መንግስታት ጋር ለመተባበር ያላቸውን ፍላጎት የሚገልጽ ደብዳቤ ላከው ህዋት ብቻ ነው ብሏል። ታዲያ ከዚህ መረዳት የሚቻለው ሁለቱም ወገኖች ጦርነቱን ማሸነፍ እንደሚችሉ እያሰቡ መሆኑን ነው። እኔ ግን ይላሉ አንቶኒዮ ጎተሬዝ፣ እኔ ግን ወታደራዊ መፍትሄ እንደሌለ በጥልቅ ተረድቻለሁ። በትግራይ ውስጥ ህዋትን በዋናነት ማሸነፍ የሚቻል አይመስለኝም፣ ምክንያቱም ግልጽ ስለሆነ ነው። እነሱ በህብረተሰብ ውስጥ በጣም የተዋሃዱ ናቸው፣ እውነተኛ የመዋጋት አቅም አላቸው ብለዋል አንቶኒዮ ጎተሬዝ። ይህንን ንግግራቸውን ተከትሎ ብዙዎች ህወሓትን ማሞካሸት ለምን አስፈለገ ሲሉ ጠይቀዋል አንቶኒዮ ጎተሬዝ። እናም ወታደራዊ መፍትሄ አለመኖሩ ግልጽ ነው፣ ስለዚህ አንድ ድርድርና ንግግር እንደሚያስፈልጋቸው ግልጽ ነው ብለዋል። ይህንን ለማመቻቸት ሰብአዊ ተደራሽነቱንም ለማፋጠን ድርድር መንገድ ይሆናል ብለን ተስፋ እናደርጋለን ያሉት አንቶኒዮ ጎተሬዝ ብዙም ሳይቆይ እንደሚሆን ተስፋ አደርጋለሁ፣ ምክንያቱም ለኢትዮጵያ ከባድ አደጋ ውስጥ ተደቅነዋል ብለዋል። በመጨረሻም ይሄ ነገር ቶሎ መፍትሄ ካልተበጀለት የኢትዮጵያ ውድቀት ለአካባቢው አደጋ ይሆናል፣ ለኢትዮጵያ ህዝብም አሳዛኝ ይሆናል በማለት ሟርተኛው አንቶኒዮ ጎተሬዝ ስለ ኢትዮጵያ ጉዳይ ያነሱትን ጉዳይ በቃለ መጠይቃቸው አጠናቀዋል። ታዲያ የሰውየውን ንግግር እንዴት አያችሁት? አስተያየታችሁን ስጡበት። በሌላኛው የምጥን መረጃችን ኦፌኮና በውስጡ የተፈጠረው የመከፋፈል ጉዳይ እንነግራቸዋለን። የኦሮሞ ፌዴራሊስት ኮንግረስ ፓርቲ ኦፌኮ አመራሮች መካከል እየተካረረ የመጣው ልዩነት የፓርቲውን ቀጣይነት አደጋ ላይ መጣሉን የመረጃ ምንጮች እየጠቆሙ ይገኛሉ። ኦፌኮ ከኦሮሞ ነጻነት ግንባር ኦነግ ጋር ስትራቴጂካዊ ጥምረት መፍጠሩን ተከትሎ እየበረታ የመጣው የፓርቲው አባላት አለመግባባት በቅርቡ ኦፌኮ ከኦነግ የኦሮሞ የሽግግር መንግስት መስርተናል በሚል ያወጡት መግለጫ የድርጅቱን አንዳንድ አመራሮች ከኃላፊነት እስከ መልቀቅ እንዳደረሳቸው የመረጃ ምንጫችን ዋዜማ ራዲዮ ገልጻለች። በቅርቡ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ እና በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ኦነግ ከምርጫ ራሳቸውን ለማግለል መወሰናቸውን ተከትሎ የኦሮሞ የሽግግር መንግስትን ማቋቋማቸውን የሚጠቅስ መግለጫን ማውጣታቸው በፕሮፌሰር መራራ ጉዲና የሚመራ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ፓርቲ ስራ አስፈጻሚ አባላት መካከል ቅሬታ ማስከትሉንና ችግሩን ለመፍታት ከድርጅቱ ሊቀመንበር በኩል እምብዛም ፍላጎት አለመታየቱን አባላቱ ይናገራሉ። ስማቸው እንዳይገለጽ የፈለጉት የስራ አስፈጻሚ አባላት እንዳሉም በኦፌኮ ስም ግዙፍ ትርጉም ያለው መግለጫ ሲወጣ በጉዳዩ ላይ ምንም አይነት ክርክር እንዳልተደረገና መግለጫውን ከህዝብ ጋር በሚዲያ መስማታቸውን ይናገራሉ። በኦፌኮ ስም መግለጫው ይውጣ እንጂ ሽግግር መንግስትን ያክል ክብደት ያለውና በህግም ተቀባይነት የሌለው መግለጫው የኦፌኮ ነው ብለው እንደማያምኑም የስራ አስፈጻሚ አባሉ ገልጸዋል። የኦሮሚያ የሽግግር መንግስት መግለጫው ፓርቲያቸው የማያውቀውና ያልመከረበት ከሆነ ለምን ፓርቲው በጽሁፍ መግለጫ አላስተባበለም በሚል ለቀረበባቸው ጥያቄ የተወሰኑ የፓርቲው አባላት በተጠየቁባቸው መገናኛ ብዙሃን መግለጫው የኦፌኮ አቋም አለመሆኑን ለህዝብ ለማስረዳት መሞከራቸውን፣ የጋራ መግለጫ ለማውጣት ግን የጋራ ስብስብ ማድረግ ባለመቻላችን እስካሁን እውነቱን ለህዝብ ለማድረስ አልቻልንም ብለዋል። ሌላኛው የፓርቲው ስራ አስፈጻሚ ኮሚቴ አባል ለዋዜማ ራዲዮ እንደተናገሩት ኦፌኮ ከዳውድ ኢብሳ ኦነግ ጋር የኦሮሞ የሽግግር መንግስት ለማቋቋም የወጣውን መግለጫ በጽሁፍ እንዳስተባበለ የከለከሉት የፓርቲው ሊቀመንበር ፕሮፌሰር መራራ ጉዲና መሆናቸውና የከለከሉበት ምክንያትም ግልጽ እንዳልሆነላቸው ነግረውናል። ነገር ግን መግለጫው በመውጣቱና ሊስተባበል ባለመቻሉ መግለጫው የእኛ አቋም አይደለም በሚል የለቀቁ የቆዩ የፓርቲ አባላት መኖራቸውን ጠቁመውናል። ከቅርብ ጊዜያት ወዲህ የኦሮሞ ፌዴራሊስት ኮንግረስ ፓርቲ አመራር አባላት መካከል በትልልቅ ሀገራዊ ጉዳዮች ላይ ሳይቀር ልዩነት እየታየ ነው። ልዩነቶቹ ጎልተው መታየት የጀመሩት አሁን በእስር ላይ ሆኖ የህግ ጉዳዩን እየተከታተለ ያለው የኦሮሞ መብት ተሟጓች ጀዋር መሐመድ ፓርቲውን ከተቀላቀለ ወዲህ እንደሆነ ይናገራል። በ2012 ዓ.ም አጠቃላይ ምርጫ መደረግ አለበት፣ ካልተካሄደም ከመስከረም 30 ቀን 2013 ዓ.ም በኋላ ጠቅላይ ሚኒስትር አብይ አህመድ የሚመራው መንግስት ህጋዊነት የለውም የሚል አቋም በጀዋር መሐመድና በሌሎች የኦፌኮ አባላት ይንጸባረቅ ነበር። ነገር ግን በእነዚህ ፓርቲዎች ውስጥ በኮሮና ቫይረስ ምክንያት ስድስተኛው ሀገር አቀፍ ምርጫ መራዘሙና ምርጫው እስኪደረግ የጠቅላይ ሚኒስትር አብይ መንግስት ህጋዊ ሆኖ መቀጠሉን የሚደግፉ ነበሩ። ከጦርነቱ መጀመር አስቀድሞ የፓርቲው ከፍተኛ አመራር አባላት ህወሓት ወደ መቀሌ ጥሪ ሲያደርግላቸው ወደዚያው መጓዛቸውን የሚቃወሙ አመራሮች ነበሩ። አሁን በእስር ላይ ያሉት የፓርቲው ምክትል ሊቀመንበር በቀለ ገርባና
አቶ ሙላቱ ገመቹ ህዋት ጥሪ ሲያቀርብላቸው መቀሌ ተገኝተው በስብሰባዎች ተሳትፈዋል። በመቀሌ ህዋት በሚጠራቸው ስብሰባዎች የሚንጸባረቁ ሐሳቦች ተገቢ ያለመሆናቸውን በማንሳት ኦፌኮን ወክለው የሚሳተፉትን ከፍተኛ አመራሮች ከድርጊታቸው እንዲታቀቡ እንዲያደርጓቸው ለሊቀመንበሩ ፕሮፌሰር መራራ ጉዲና ጥያቄን ያቀረቡ የፓርቲው አመራሮች ነበሩ። ሆኖም ፕሮፌሰር መራራ ጉዲናን ቸል ማለት እንደመረጡ አባላቱ ሚስጥሩን አጋልጠዋል። ይህም ክፍፍል ታዲያ ዛሬ ላይ አድጎ ፓርቲውን ለሁለት ሊሰነጥቀው እንደሚችል ተናግረዋል። ውድ የምጥናችን ቤተሰቦች እስከዚህ ደቂቃ አብራችሁን ስለሆናችሁ እናመሰግናለን። የዛሬን ምጥን ጥር ምጥን አድርገን በዚህ አበቃን። በቀጣይ ጥንቅር እስክንገናኝ ሰናይ ጊዜ እንላለን።